ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። የኢትዮጵያ ታሪካዊ ወዳጅ ሀገር ሩሲያና የንግድ አጋሯ ዩክሬን ጦርነት ገጥመው ባሉበት በዚህ ጊዜ ኢትዮጵያ ከወዴት ትሆን? ከሁለቱም የለውበትም የሆነውንም አላየሁም አልሰማሁም ማለት ሲቻላት ይሆን? እነዚህን ጥያቄዎች በመያዝ ሁለት ባለሙያዎችን ሸገር አነጋግሯል። አሜሪካ መራሹ የአውሮፓ ሀገራትና የሰሜን ጦር ቃል ኪዳን ድርጅት ኔቶ ይህ ቀረሽ የማይባልን ማዕቀብ በሩሲያ ላይ ባዘነቡበት በዚህ ወቅት እንደ ኢትዮጵያ ያሉ ወዳጅና አውሮፓውያኑን መገዳደር የማይችሉ ድሃ ሀገራት የወዳጅነታቸው ምን ሊያደርጉ ይችላሉ? ዶክተር ቆስጠንጢኖስ በርሀ ተስፋ። ኢትዮጵያ ከ1948 ጀምሮ ከ50 ጀምሮ ይሄ ገለልተኛ ሀገሮች አባል ሆና በምንም ጎራ አልሰለፍም ብላ ከሁለቱም ወገን ጋራ በዚህ በቀዝቃዛው ጦርነት ጊዜ ከፍተኛ ድምፅ ይዛ ነበር የምትኖረው። እንዳውም በዛ ዘመን ቀዳማዊ ኃይለ ሥላሴ የእንቅስቃሴው የገለልተኛ ሀገሮች ላይ በከፍተኛ ተሳትፎ ስለነበራቸው የዛም የዚህም ወገን ሳንሆን እኖራለን የሚል ነበረ። እንደውም በአንድ ወቅት ፕሬዚደንት ኒክሰን ቻይና ከመሄዳቸው በፊት እሳቸው በ1965 ቻይና ሄደው ከሁለቱም ወገን አይደለም ለማለት ነበር ያሳዩ። ስለዚህ ኢትዮጵያ የሚኖራት የውጭ ጉዳይ ፖሊሲ ያው ሰላም አድርጉ ከማለት በስተቀረ፣ ጦርነቱ ይቁም ከማለት በስተቀረ የሰብአዊ ቀውሱን ለመቀነስ ምናልባትም በዛ ጉዳይ ላይ ሀሳቧን መስጠት ትችል ይሆናል እንጂ አሁን ጎራ ለይተን የምንናገርበት ጊዜ አይመስለኝም። ሩሲያ በተባበሩት መንግስታት ድርጅት ውስጥ ከቻይና ጋር በመሆን ለኢትዮጵያ ያሳየችው ድጋፍ ትልቅ ውለታ ቢሆንም በአንድ ጊዜ ግን ለዛ ውለታ በቀጥታ ምላሽ መስጠት አትችልም ሲሉ ዶክተር አለማየሁ አረዳ በተመሳሳይ ይህም ብለዋል። ኢትዮጵያ በአንድ ጊዜ ውለታ ቢኖርባትም ዘላዛ ውስጥ መግባት ትችላለች ወይ የሚለው ነገር በጣም አስጨናቂ የዲፕሎማሲ ስራ ይመስለኛል። በጣም አስጨናቂ። ስለዚህ እንግዲህ ይሄ ሁኔታ ከሆነ ራሷንስ እንዴት ነው ማስረዳት የለባትም ወይ ለሩሲያ? አትሊስት በሚመለከተው የዲፕሎማቲክ ቻናል አማካኝነት ኢትዮጵያ ያለችበትን ሁኔታ ይህን አጣብቂኝ ሁኔታ ሩሲያ እንድትረዳ ማድረግ የለባትም ወይ? ሌላ መንገድ አለ ወይ? ለምሳሌ አሁን ቻይና በሴኩሪቲ ካውንስል ውስጥ አብስቴን ታደርጋለች። በተባበሩት መንግስታት ድርጅት ውስጥም አልተቃወመችም፣ አብስቴን ነው ያደረገችው። ግን አብስቴን ብታደርግም ከሩሲያን ግን ኢኮኖሚክ በሆነው መንገድ የነሱ ማዕቀብ እንዳይደፋት በከፍተኛ ደረጃ ድጋፍ እያደረገችላት ነው። ስለዚህ እኛ እንደዛ ማድረግ አንችልም፣ በተዘዋዋሪ ድጋፍ መስጠት አንችልም። በቀጥታም እሷን በደገፍን ማግስት ደግሞ ከዚህ በፊት የነበረውን አፕሮር በምዕራባውያን ዘንድ የነበረውን ዘመቻ መልሶ ሊቀሰቅስብን ስለሚችል በጣም አጣብቂኝ የሆነ ዲፕሎማሲያዊ ሁኔታ ውስጥ ነው የገባ ነው። ኢትዮጵያ አብስቴን በማድረግና ለሁለቱም ወገን ድምጽ ባለመስጠት ራሷን ለተወሰነ ጊዜ ማንቋለል ያለባት ይመስለኛል። ሩሲያና ቻይና በጋራ በመስራት የአሜሪካንን የበላይነት ለመንጠቅ ትግል በያዙበትና በተመሳሳይ ኢትዮጵያና ቻይና ካላቸው ግንኙነት እንዲሁም ከዩክሬን ጋር ካለውም የንግድ ትስስር አንጻር ውሳኔው ጥንቃቄን ይፈልጋል ሲሉ ዶክተር ቆስጠንጢኖስ ተናግረዋል። በአንድ በኩል ቻይናና ሩሲያ አንድ ላይ ሆነው ይህንን የዓለምን የሴኪሪቲ መዋቅር እንቀይራለን በማለት አሜሪካን መድፈር ተያይዘውታል። አሁን ሩሲያ ቻይናን ስንመለከት በተባበሩት መንግስታት ጸጥታው ምክር ቤት ድምፅ ያለመስጠት መብቷን ተጠቅማ ነው ዝም ያለችው እንጂ ማዕቀቡ ይደረግ ሲ ሩሲያ ብቻ ናት የድምፅ መሻር መብቷን የተጠቀመችው። ቻይና እንደ ገለልተኛ ሆና ነው ቁጭ ያለችው እና በዛም ደረጃ አሁን ገለልተኝነታቸውን እያሳዩ ነው ያሉት። በሁለተኛ ደረጃ በርከት ያለ የንግድ ግንኙነት አለን ከሩሲያና ከዩክሬን ጋር። ባለፉት አመት ወደ $400 ሚሊዮን እንደሆን በአብዛኛው ስንዴ የሚመረተው ዓለም ውስጥ አሁን ዩክሬን ውስጥ ነው። በተለይ የምንገዛው ስንዴ ብረት የሚመረተው ዩክሬን ውስጥ ነው። ብረት አሁን ከቱርክ ይመጣል ይባላል እንጂ ከዩክሬን ተመርቶ ቱርክ ሄዶ ታጭፎ ነው የሚመጣው። ስለዚህ ከእነሱ ጋር ከፍተኛ የንግድ ግንኙነት ስላለን እንደዚሁ ድምፅ አጥፍቶ ዝም ማለቱ እና ሰብአዊ ቀውሱ ብቻ እንዳይባባስ ድምፅ ማሰማት አስፈላጊ ይመስለኛል።
የኢትዮጵያ መንግስት በቅርቡ በነበረበት ጦርነት ሶቪየት ሰራሽ የጦር መሳሪያዎችን ከዩክሬን ይገዛ ነበር። እንዲሁም የስንዴ ምርቱ መምጫ ዩክሬን ነች የሚሉት ደግሞ ዶክተር አለማየሁ ናቸው። ዩክሬን ጥሩ ወዳጇ ናት ለኢትዮጵያ። ምክንያቱም የስንዴ ምርት ብቻ ሳይሆን ብዙዎቹን መሳሪያዎች ሶቪየት ሰራሽ የሆኑትን መሳሪያዎች ኢትዮጵያ ለጦርነቱ ስትገዛ ከዩክሬን ለተጠቀመችው እና ምናልባትም ዩክሬን በጦርነቱ ወቅት የተወሰነ ኢትዮጵያን የሚደግፍ ማቋም ሳይኖራት የሚቀር አይመስለኝም። ስለዚህ ለኢትዮጵያ በጣም አጣብቂኝ ነው። ከዩክሬን ትጣላ፣ ከራሽያ ትጣላ ወይስ አውሮፓውያንን ታስቀይማይ? ሶስት ሆነብን። ከዚህ በፊት በነበረው ሁኔታ ቢሆን ለምሳሌ አውሮፓውያኑ ሰንኮፋቸውን ወደ መንቀል እና ነገሩን ወደ ማለዘብ የማይሄዱ ቢሆን ኖሮ በጠጠረ ላይ ጠጠር ብትጥል ችግር አይመጣም ማለት ታስብ ነበር። በአሁኑ ሰዓት በደንብ እናስተውል ከሆነ አውሮፓ መለሳለስ ጀምሯል ለኢትዮጵያ። የዩክሬን ጦርነት ከመጀመሩ በፊት ነው የአውሮፓ መለሳለስ የጀመረው። በርካታዎቹ ሀገሮችም ገንዘብ እስከ መስጠት እርዳታውንም በደንብ ወደ ማድረግ ጀርመንም ሌሎቹም ሀገሮች እየረዱ ነው ያሉት እና ምን ትሁን በጣም ሰቅዞ የሚይዝ ሁኔታ ላይ ነው ያለችው ኢትዮጵያ። በተለያዩ ወቅቶች ኢትዮጵያ ላይ የነበረውን ወረራ ከመመከት አንጻር ሩሲያ ከፍተኛ ውለታ አድርጋለች። በተመሳሳይ የአሜሪካና የአውሮፓ መንግስታትም ወዳጅ ሀገራት ናቸው ሲሉም ዶክተር ቆስጠንጢኖስ ያብራራሉ። እንግዲህ ሩሲያ አንደኛ በተለያዩ ወቅቶች የአውሮፓ ወረሮች ኢትዮጵያን በሚኖሩበት ጊዜ ከኛ ጋር የቆመች ናት እና በተለይም አሁን የሩሲያ ቀይ መስቀል መጥቶ የባልቻ ሆስፒታል አቋቋመ በትም የእሱ መሰረት ነው የምንለው ሩሲያ ከኛ ጎን ስለቆመች ነው። ስለዚህ ከሩሲያ ጋር ያለውን ወዳጅነት ረጅም ጊዜ የሚሄድ ነገር ነው። በሁለተኛ ደረጃ በሩሲያ ኦርቶዶክስ ቤተክርስቲያንና በኢትዮጵያ ኦርቶዶክስ ቤተክርስቲያን ከፍተኛ ግንኙነት አለ እና ወዳጃችን ናት። አሜሪካም እንደዚህ ወዳጃችን ናት። አውሮፓውያንም ቢሆኑ ከሁለት ዓለም ጦርነት ቅኝ ግዛት መጥፋት በኋላ ጥሩ ግንኙነት የፈጠርን ይመስለኛል እና አሁንም በተለይ አሁን ባለፈው ዓመት አውሮፓና ዩናይትድ ስቴትስ ወደ 4.95 ቢሊዮን ዶላር ገደማ የሚሆን እርዳታ ያደረጉልን፣ ብድር አይደለም በቀጥታ እርዳታ ያደረጉልን እና አሁን ኢትዮጵያ ከሁለቱም ወገን መሆን አስቸጋሪ ነው። በዩክሬንና በሩሲያ መካከል የነበረው እሰጥ አገባ በንግግር እንዳይፈታ አሜሪካና የኔቶ አባል ሀገራት የእብድ ገላጋይ በመሆን ያስጀመሩት ጦርነትና በሩሲያ ላይ የሚጥሉት ማዕቀብ በጠነከረ ቁጥር ይበልጥ የምትጎዳው ኬቭ መሆኗንም ዶክተር አለማየሁ ይናገራሉ። በሁለቱም ዘንድ እኮ ዩክሬን ላይ የሚደረገው ወይም ለመደገፍም ለመውጋትም የሚደረገው ጥረት ዩክሬንን በከፍተኛ ደረጃ ነው የሚጎዳ። ሩሲያ በጣም በተጎዳች ቁጥር በማዕቀቡ ዩክሬን በጣም እየተጎዳች ነው የምትሄደው። የመሳሪያው አይነት እኮ እየተቀየረ መጣ። የምትመታበት መሳሪያ እነዚህ ሰራዊት ለምሳሌ ኮማንዶዎች፣ ስፔሻል ኃይሎች ገብተው አንዳንድ ባለስልጣኖችን ፕሬዚዳንቱን ጨምሮ ለመቆጣጠር ሳያስቡ አልቀሩም። ነገር ግን የዩክሬን ተዋጊዎች በመሬት ላይ የሚደረግ ጦርነት ላይ በፍጹም አላስቀመሷቸው። ስለዚህ ምንድን ነው ያደረጉት? አሁን ትልቆቹን ህንፃዎች በሚሳይል መምታት ነው የጀመሩት። በጣም የሚያስገርም አይነት ምት ነው እየመቷቸው ያሉት እና አውሮፓውያኑ ሩሲያን በሰደቡ ባንጓጠጡ፣ የእኛን አይነት ሰማያዊ አይንና ነጭ ቆዳ ያለው ህዝብ ተፈናቃይ ያደረጉ እያሉ የራሳቸውን የዘር ትምክህት እየተነፈሱ የሚሰሩት ስራ ዩክሬንን የበለጠ ነው የሚጎዳል። ዓለም አቀፍ ፖለቲካውንና ኢኮኖሚውን በመተንተንና በማማከር የሚታወቁት ዶክተር ቆስጠንጢኖስና ዶክተር አለማየሁ ፕሬዚዳንት ፑቲን በቀላሉ የአቶሚክ ቦምቡን ቁልፍ በመጫን የሶስተኛውን የዓለም ጦርነት ያስነሳሉ የሚል ግምት እንደሌላቸው ተናግረው፣ ይሁንና በሞስኮ ላይ የምዕራባውያኑ ጫና በበዛ ቁጥር የሞስኮ እርምጃ እጅግ ይከፋል ሲሉ ለሸገር ነግረዋል። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። የምስራቅ አውሮፓ ቀጣናው የዩክሬን፣ የሩሲያ፣ የአውሮፓ ህብረት፣ የኔቶ ጦርነት የዓለምን ኢኮኖሚ ክፉኛ እየፈተነው ቢሆንም የሚያመጣው ተጽዕኖ ተለክቶ ይህ ነው እንዳይባል ሰዓት በሰዓት የሚከታተለው በዛና የማያባራ ነጥብ ሆኖ ለማጠቃለል አስቸግሯል። ዓለም በሰሞነኛ አክራሞቱ ምስራቅ አውሮፓ ላይ ቀልቡን ሰጥቶ ያነጋል፣ ያመሻል። ባልጠና ኢኮኖሚዋ ላይ ኮቪድ የሚባለው ድንገቴ ወረርሽኝ፣ በዚያም ሳይበቃ የዓለም የዋጋ መናር፣ ጋብ የሚል ሳይገኝ ጦርነት፣ ድርቅ፣ የምዕራባውያን ጫና ያዘለችው ኢትዮጵያ በዚህ በሩሲያና በዩክሬን ጦርነት ምክንያት የባህር ንግድ እንቅስቃሴዋ እንዴት እየተገፋላት ይሆን?
ከዩክሬንም ከሩሲያም የሚያገናኛት ብዙ ጉዳዮች ያሉባት ኢትዮጵያ በጥቁር ባህሩ መተላለፊያ በስዊዙ ቦይ በኩል የምታመላልሰው የመርከብ ጭነት በደህና ሰንብቶ ይሆን? የኢትዮጵያን ባንዲራ ያውለበለቡ በባህር የሚጓዙ መርከቦችስ ምን ገጠማቸው? እነዚህን ጥያቄዎች ያነሳ ነው ለኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ ነው። ከዩክሬንና ከሩሲያ ኢትዮጵያ የሚያገናኛትን ዋና ምክንያት በመጥቀስ አብራርተውልናል። ከባድ ነው። አሁን ኢንሲደንቱ ያለበት አካባቢ ከኛ ጋር ያለውን ግንኙነት ለመጥቀስ እኛ ከራሽያም ከዩክሬንም የምናስጭናቸው እቃዎች አሉ። የራሽያ ወደቦችንም የዩክሬን ወደቦችንም ለእቃዎቻችን ወደ ኢትዮጵያ ለሚመጡ በባህር ትራንስፖርት አገልግሎት አግኝተው ለሚመጡ እቃዎች ወደቦቻቸው የእኛ የመጫኛ ወደቦች ናቸው። ስንዴ እና ብረት በዋናነት ከዛ እናስመጣለን። ኮንቴነር በተወሰነ ደረጃ ነው። አሁን አካባቢው ዋር ዞን ነው። ኦፍኮርስ አንፎርቹኔትሊ ይሄ የራሱ ኢንሲደንት አለው። የእኛንም መርከቦችንም ሆነ ሌሎች የምንከራያቸውን መርከቦች ተጠቅመን በዛ በኩል የምናመጣው እቃ ኢፌክቱ እንግዲህ በቀጣይ የምናየው ነው። ለጊዜው የእኛ መርከብ ወደዛ አካባቢ አልሄደም፣ የለም፣ ስጋቱ አለ። እንዳለፉት ዓመታት ሁሉ ኢትዮጵያ ዘንድሮም የአፈር ማዳበሪያና ስንዴ በርከትከት አድርጋ ሸምታለች። አብዛኛውን የብረት ምርት የምትገዛውም ከነዚህ በጦርነት ውስጥ ካሉ ሀገሮች ነው። መሻገሪያዋ የቱርኩ ጥቁር ባህር ነው። ቀድመው የተሸመቱም ቢሆን ወደ ሀገር ቤት በምን መንገድ ይገባሉ? ማዳበሪያ ላኪሊ አሁን የተገዛው ማዳበሪያ የሚጫነው ከሞሮኮ ነው እና ዩሪያ ደግሞ እዚሁ ከሚድል ኢስት አካባቢ ነው፣ ገልፍ ነው እና ብዙም ወደዛ አይሄደም፣ ወደ ብላክሲ አይሄደም። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ እንደነገሩን በምስራቅ አውሮፓው ጦርነት ምክንያት የኢትዮጵያ ጭነት በሚያልፍበት የባህር ንግድ ላይ የሚመጣው ተጽዕኖ ተጠንቶ ባይጠናቀቅም ለግምት ግን አያዳግትም። ኢምፓክቱ በጥናት የሚተነተን ነው የሚሆነው። ግሎባሊ የሚያስከትለው ኢምፓክት ምን ይሆናል የሚለው ራሱ ከኢኮኖሚ አንጻር እስካሁን አልተሰራም። እኛም እየተከታተለ ነው። ኢምፓክቱ ቀላል አይሆንም። ትራንዛክሽኑን አፌክት ያደርገዋል። ሞኒተሪ ተርምስ ካየሹ የፋይናንሻል ትራንዛክሽን አፌክትድ ይሆናል። የካርጎ እንቅስቃሴ አፌክትድ ይሆናል። እሱን ተከትሎ ዓለም እንዲያውም ቋፍ ላይ ነው ያለው። በሆነ ባልሆነ ሰበብ የኮንሰምፕሽን እቃዎች በተለይ የምግብ እቃዎች በጣም በከፍተኛ ሁኔታ እየጨመሩ ነው ዋጋቸው። ትራንስፖርቱም በዛው ልክ። እዛ ላይ ደግሞ ይሄ ተጨምሮበት ኦይል ፕራይሱ በበንከር በእኛ መርከቦች የነዳጅ ፍላጎት ላይ የሚያስከትለው ኢምፓክት ቀላል አይሆንም ነው። ይሄ ነው ብለን በግልጽ በቁጥር ለማስቀመጥ ባንችልም ኢምፓክቱ ግን እንደሚኖር ነው፣ ከፍተኛ እንደሚሆንም ነው የሚገምተው። የባህር ንግዱ የሚጧጧፍበት ዋና መተላለፊያው የስዊዝ ቦይ የትራንዚት ክፍያን በ10% ከፍ ማድረጉ ተሰምቷል። ኢትዮጵያ ላይ ጫናው በምን ያህል ይገመታል? ማንሳት የሚቻለው የስዊዝ ካናል እንቅስቃሴ ነው። ትራፊኩ ከፍተኛ እንደሚሆን ይገመታል። በዛው ልክ አሁን ደግሞ ስዊዝ ካናል እስከ 10% ድረስ የትራንዚት ቶል ጭማሪ እንትን ብለዋል። ለጭማሪው ምክንያት ተብሎ የተጠቀሰ የለም፣ መላምቶች ብቻ ነው ያሉት። እንግዲህ ይሄ ራሱ ምን ያህል ኢምፓክት ይኖረዋል የሚለውን ማየት ነው። አሁን ባለው ሁኔታ ማዳበሪያ ያው የበጀት አመቱ የማዳበሪያ የግዢ እቅድ የነበረው 2 ሚሊዮን ቶን በላይ ነው። ዩሪያና ኤንፒኤስ የሚባሉ አሁን መጠኑ ለጊዜው የተገዛው ወደ 70% ነው። ማለትም 1.2 ሚሊዮን አካባቢ ከ1 ሚሊዮን ውስጥ 700,000 በላይ ቶን የሚሆነው ማዳበሪያ ኤንፒኤስ የሚባለው ከሞሮኮ ነው የተገዛው። እየተጓጓዘ ነው። እስካሁን 4 መርከብ እንትን ብለናል። በአንድ ወር ውስጥ ነው። ይሄ በጣም ዘግይቶ የመጣ ቢሆንም ፍርሃታችን አብዛኛው ስጋታችን የነበረው የተሽከርካሪ ጥለት ነው። እንዲያት ግን ፐርፎርማንሳችንን ስናየው ከእቅድ በላይ ነው። 4ቱን መርከቦች በአንድ ወር ውስጥ አስተናግደናል። ሌላ ከፍተኛ የስንዴ ጭነት አለ ወደብ ላይ ከመቼት ገና የሚመጣም አለ። ይህ የስንዴ ጭነት እንግዲህ ኦሪጂኑ በWFP እና በሌሎች ተቋማት ስለሆነ የሚገዛው ኬት ነው የሚጫነው የሚለው እንግዲህ ከህንድ እንደ አማራጭ ማየት ይቻላል። ሌሎች የግል ግዢዎችንም ጨምሮ ከዩክሬንና ከራሻ ከሚመጣው በተጨማሪ ወይም በእነሱ ምትክ አሁን ያለውን ስጋት አበርት ከማድረግ አንጻር፣ ካልሆነ ግን እስካሁን ድረስ የገባውም በቂ ክምችት ነው ሊባል የሚችል ነው። ስቲል ወደብ ላይ የተወሰኑ መርከቦች አሉ ስንዴ፣ እሱን የምናጓጉዝ ይሆናል። ኦፕሬሽኑ ደህና ነው። ኢትዮጵያ የንግድ ስምሪት መስመሯን ለመቀየር የምትገደድባቸው ሁኔታዎች እየመጡ ይመስላል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ኃላፊ እንደሚሉት ይህንንም ሀሳብ ቢሆን በእቅድ ይዘነዋል ይላሉ። ወደ ሌላው የንግድ መስመር ማቅናት የግድ ቢሆን እቅዱን ለመተግበር ዝግጁ ሆነን እየጠበቅን ነው ሲሉ ለሸገር መልሰዋል። ብላክሲ ማለት እንግዲህ ቱርክ ነው። ቱርክ ትልቅ የንግድ እንትናችን ናት። እንዳልኩሽ ዩክሬንና ራሽያ ኦፍኮርስ በአማራጭ ሊተካ የሚችሉ አገልግሎቶች ቢኖሩም አንዳንዴ ደግሞ እነሱ ብቻ የሚያመርቷቸው ምርቶች ወይም ቤዚካሊ በአብዛኛው እነሱ የሚያመርቱ ወይም ትራዲሽናሊ ከእነሱ ኦሪጂኔት የሚያደርጉ እቃዎች አሉ። የንግድ አማራጮች ግን ከዚህም የሰፉ ሊሆኑ ይችላሉ።
ከስዊዝ ካናል አንጻር ካየሽው የብላክ ሲ እንትን ያን ያለ ኤፌክቱ ማነጻጸር አይቻልም። ስዊዝ የበለጠ ነው። እንዴት ግን ኤፌክት አለው። እሱ በልኩ አማራጭ ስትራቴጂ ያስፈልገዋል። ስለዚህ ትሬድ ሩትሽን ዳይቨርስ ማድረግ ነው። ወደ ከዛ ወደ ሌላ ዳይቨርት በማድረግ መጠቀም ነው። ይሄ የሚቻልበት ብዙ እድሎች አሉ። በእናንተ በኩል ፕላን አዘጋጅታችኋል? አለም ሰላም ይሁን እንጂ ያን ያለ ለእኛ እንደ ኢትዮጵያ ብዙም ኤፌክት የለም። በሌላ በኩል የኢትዮጵያ ጭነት መጠን በአያሌው አሻቅቧል። ይህን ጭነት ለማጓጓዝና ተፈላጊ ቦታ ለማድረስ ከፍተኛ የተሽከርካሪ እጥረት በመኖሩ ወደብ ላይ የሚወዘፉ ምርቶች ዘንድሮም መኖራቸው አይቀሬ ነው። በተለየ የግዢ ስልት ወደ ሀገር ቤት ገብተው ጫናውን ያቀላሉ ተብሎ ተስፋ የተጣለባቸው ተሽከርካሪዎች እስካሁን አልተገዙም። በዚያ ላይ የዓለም የመርከብ ማጓጓዣ ተመን ተመንድጓል። ኮንቴነር ማግኘት ስለሚቸግር የተጠየቁትን ዋጋ ከፍሎ ለማስገባት ጭንቅ እየሆነ ነው። የዓለም የፍጆታ እቃዎች ዋጋ ያለ ገደብ እየጨመረ ነው። ኢትዮጵያ በየአቅጣጫው የተወጠረችበትን ችግር በምን መላ ትወጣው ይሆን? ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ኢትዮጵያ ከ2010 ዓመተ ምህረት ጀምሮ የፖለቲካ ሽግግር ጀምሬያለሁ ስትል እየተንከባለሉ የመጡ የተለያዩ በደሎችን፣ የሰብአዊ መብት ጥሰቶችን፣ የተዛነፉ ታሪኮች ያስከተሉትን ችግር በመዳሰስ በሽግግር ፍትህ መጪ ጊዜዋን ሰላማዊ ለማድረግ መንገድ ጀምራለች። ለዚህም በክልሎች የአስተዳደር ወሰንን በተመለከተ የነበሩ ቁርሾችን መሰረታቸውን በሳይንሳዊ መንገድ አጥንቶ እልባት የሚሰጥ እንዲሁም ብሔራዊ እርቅ የሚያወርድ የተለያዩ ተቋማትን አቋቁማ ስራም አስጀምራ ነበር። ለሰፊው ህዝብ የሰብአዊ መብት ጥሰት ምክንያት ነበሩ የተባሉ ህጎችን ማሻሻል፣ የፍትህ ስርዓቷን ማቃናትና ሌሎችንም ለሽግግር ፍትህ ያግዙኛል ያለቻቸውንም ተግባራት ከውናለች፣ እየከወነችም ትገኛለች። ይሁንና ከሰሞኑ በዚሁ የሽግግር ፍትህ ጉልህ ሚና ይጫወቱልኛል ብሎ መንግስት ያቋቋማቸውን የእርቀ ሰላም ኮሚሽንና የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የስራ ዘመናቸው አልቆ ህልውናቸውንም አጥተው ፈርሰዋል። ለዛሬ ብቻ ሳይሆን ለዘላቂ ሰላም ይሰራሉ ተብለው እነ እርቀ ሰላም ከተቋቋሙ በኋላ እንኳን ጦርነት ተቀስቅሶ ብዙ ሰብአዊ ቀውስና ውድመት ያጋጠማት ኢትዮጵያ እውነት እርቅ የሚያመጣ ያለፈውን በደል የሚዳስስ መሰል ተቋም አያስፈልጋትም ወይ? በጉዳዩ ላይ የህግ ባለሙያዎችን አነጋግረንበታል። ዶክተር ማርሸት ታደሰ ባለም አቀፍ የወንጀል ህግና የሽግግር ፍትህ ላይ ጥናትና ምርምር የሚያደርጉና መምህርም ናቸው። እሳቸው ኢትዮጵያ አሁን ካለችበት ምስቅልቅል ወጥታ ወደ ሰላማዊ መንገድ ለመሻገር የግድ ብሔራዊ እርቅን ጨምሮ የተለያዩ የሽግግር ፍትህ አማራጮች ያስፈልጓታል። ያለፈው በቃ አለፈ ብሎ አዳፍኖ ማለፍም መፍትሄ አይሆንም ባይ ናቸው። ኢትዮጵያ ውስጥ በእውነት በእርቅ በፍትህና በሰላም ላይ የተመሰረተ እውነተኛ ዲሞክራሲያዊ ሽግግር ለማካሄድ እና ዘላቂ ሰላም ለመፍጠር አንዱ ከሚያስፈልገን መሰረታዊ ጉዳይ አግባብነት ያለው የተናበበ የሽግግር ፍትህ አማራጮችን፣ ስልቶችን ስራ ላይ ማዋል፣ እነዛን አማራጮች በአግባቡ ለችግሮቻችን በሚሆን መልኩ ስራ ላይ ማዋል ይኖርብናል ማለት ነው። አማራጮቹ ያለፉ ግለሰባዊ መብት ጥሰቶችን በአግባቡ መክሰስ፣ ምክንያቱም ፍትህን ለማስፈን ተጠያቂነትን ማስፈን ያስፈልጋል። ያለፉ ግለሰባዊ መብት ጥሰትን በመንግስት አሰራር ውስጥ በመንግስት የጸጥታ የደህንነት ተቋም ውስጥ የፍትህ ስርዓት ውስጥ እየሰሩ ጉልሰባዊ ጥሰት የፈጸሙ ሰዎች እንደየ አግባብነቱ ሊጠየቁ ይገባል ማለት ነው። ተጠያቂነት ማስፈን አንዱ የሽግግር ፍትህ አማራጭና ግዴታ ነው። ሁለተኛው እውነት ማፈላለግና ማውረድ። ይህንን ለማድረግ በአብዛኛው የሚጠቅመው ትሩስ ኮሚሽን የሚባለው የእውነትና የእርቅ አፈላላጊ ኮሚሽንን ማቋቋም ያስፈልጋል ማለት ነው። እውነትን ለማውጣት አንዳንዴ ሰዎች እውነቱን እንዲናገሩ መቃብር ቆፋሪው ስለ ሞተው ሰው፣ ስለ ተቀበረው ሰው፣ ገዳዩ ስለ ገደለው ሰው፣ ገናዡ ስለ ሞተው ሰው መጥቶ እውነቱን እንዲነግረን ብናደርግ የሆነ ሰው የት ነው የተገደለው፣ ማን ነው የገደለው፣ በምን ጊዜ ነው የተገደለው፣ የት ነው የሞተው የሚለውን እውነት ለማውጣት ይረዳናል ማለት ነው። እንደሚታወቀው እዚህ ሀገርም ሌላ ሀገርም በሰፊው ሽግግር ፍትህ በሚያስፈልግበት አይነት ሁኔታ ላይ ሰዎች አንዳንዴ በመንግስት ተቋማት ታስረው ተይዘው የት እንደደረሱ አይታወቅም። እንደዚህ አይነት ሰዎች የት እንደደረሱ ለማወቅ
አንዱ አማራጭ ምህረት አነስ ያለ ተሳትፎ ላላቸው ሰዎች መስጠት ነው። የህገ መንግስትና የአስተዳደር መምህር የሆኑት አቶ አሮን ደጎል በበኩላቸው በመደበኛው ህግ በክስና በቅጣት ብቻ ስለማይዘለቅ የሽግግር ፍትህ አማራጮች ተግባራዊ ማድረግ የሚያጠያይቅ እንዳልሆነም ተስማምተውበታል። ነገር ግን በተለይ የርቀ ሰላም ኮሚሽን የማቋቋሚያ አዋጅ ከጅምሩም በአግባቡ ስራውን ለመከወን አስቸጋሪ ሁኔታ የሚፈጥሩበት ክፍተቶች እንደነበሩት ጠቅሰው ተቋሙ በዚህ መልኩ እስከ ወዲያኛው ይፍረስ ከተባለ ግን ኢትዮጵያን ብዙ የሚያሳጣት ነው ይላሉ። በመሆኑም ሀገራዊ እርቅ ለማውረድ በምን መልኩ ይሰራ የሚለው የመንግስት የቤት ስራ ነው ይላሉ። እንዴት ይቋቋሙ? ምን ፕሮሲጀር እንከተል? ምክንያቱም ማቋቋሙ አይደለም ቁም ነገሩ፣ አቋቁመን ውጤት ማግኘቱ ላይ ነው ቁም ነገሩ። ያቋቋምናቸው ተቋማት ውጤት አምጥተው ለታሰቡበት አላማ ውለው የተባለው እርቀ ሰላም ወርዶ ያጠፋው ክሶ የበደለው ክሶ ተቀጥቶ የተበደለው ደግሞ ተክሶ ማየት ነው። This is the objective አይደለ? የሶስቱም ተቋማት እኮ ዋነኛ እንትን ይሄ ነው። አሁንም የእርቀ ሰላም ኮሚሽን እና የምክክር መድረክ ኮሚሽኑ ከማፍረስ ቶታል ያፍርሶ ያን ሁሉ ገንዘብ ሜዳ ላይ ከመበተን ይልቅ ቢዋሃዱ፣ ሁለቱም ወደ አንድ ቢመጡ፣ ወይም የእርቀ ሰላም ኮሚሽን ይሰሩ የነበሩ ስራዎች በብሔራዊ ምክክር መድረክ ኮሚሽን እንዲሰሩ ተብሎ ቢተካው ይሻል ነበር እንጂ ያኛውም ቶታሊ አፍርሶ እንደገና ፍሮም ስክራች መጀመር ወይም ከዜሮ መጀመር እኔ ተገቢ አካሄድ አይመስለኝም። እውነት ይሄ በሀገር ሪሶርስ ላይ መቀለድ ነው ሊሆን። ዶክተር ማርሸት በበኩላቸው የቀደመው የእርቀ ሰላም ኮሚሽን በተለያየ መንገድ ግቡን እንዳልመታ አስታውሰዋል። ይሁንና ኮሚሽኑ ከተቋቋመ በኋላ እንኳን ጦርነቱን ጨምሮ ባለፉት 3 አመታት የተከሰቱ ሰብአዊ ቀውሶችንም አካቶ በማጣራት መፍትሄ የሚያመጣ ተቋም አስፈላጊ ስለመሆኑ ታምኖበት መንግስትም ይሄንኑ ለመፈጸም ማሰብ ይጠበቅበታል ብለዋል። አሁናዊ ጉዳዮቻችን ራሱ የሽግግር ፍትህን ይጠይቁናል። በመርህ ደረጃ የሽግግር ፍትህ የሚሰራው ወደኋላ ነው። የአሁንና የወደፊት ጉዳይ አያየው። ይሄ መርህ ነው። ለምን የሽግግር ፍትህ የኋላውን በማየት ወደፊታችንን ማቃናት ስለሆነ እስከ ተፈጠረበት ጊዜ ያለውን ጉዳይ ነው የሚያየው የሽግግር ፍትህ አማራጭ ወይም ስልት። ይሄ ማለት ምንድን ነው? የኢትዮጵያ እርቀ ሰላም ኮሚሽን በመርህ ደረጃ እንደ ሽግግር ፍትህ አማራጭ ስልት ሲታይ የሚሰራው ተቋሙ እስከ ተፈጠረበት ጊዜ ያለውን ጉዳይ ጀምሮ ወደ ኋላ ያሉትን ነገሮች ማለት ነው እንጂ ወደዚህ ያሉትን ወደፊት ያሉትን ጉዳዮች ስለማያይ አሁን ደግሞ የተፈጠሩት ጉዳዮቻችን ከጦርነቱ ጋር ተገናኝቶ ከተለያዩ መፈናቀሎች ጋር ተገናኝቶ ያሉ ጉዳዮች አማራጮችን በአግባቡ በመቃኘት ለአሁናዊ ጉዳዮቻችን ችግሮቻችንም እንዲሰሩ ማድረግ ስለሚያስፈልግ እኔ በተሻለ መልኩ እንዲሰሩ ካላረግን ኢትዮጵያን ወደ ዲሞክራሲያዊና ዘላቂ ሰላም ለማሸጋገር አይቻልም። እነዚህ በጣም አስፈላጊ ጉዳዮች ናቸው። እርቀ ሰላም የተቋቋመለት ግብ ነበረ፣ አላማ ነበረ። እሱን በተለያዩ ምክንያቶች ሊሰራ አልቻለም። ስለዚህ ኢትዮጵያ ውስጥ እውነት ማፈላለግ፣ እርቅ ማውረድ አሁንም በጣም መሰረታዊና አስፈላጊ ጉዳይ ነው፣ ያልተፈታ ጉዳይ ነው። ይህንን ልንተው አንችልም። ብሔራዊ እርቅና ብሔራዊ መግባባትን የመሳሰሉ በጎ ተግባራትን እውን አድርገው የሚያሳዩ ተቋማት ከመንግስት እጅ ሙሉ በሙሉ ነጻ ሆነውና ስራቸውን የመከወኛ ሜዳቸውም የተመቻቸ ተደርጎላቸው እንዲሰሩ ሊፈቀድ ይገባል ብለዋል ባለሙያዎቹ። ከልብ በትጋትና በቅንነት ሊሰራ እንደሚገባም አሳስበዋል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።